ሰላም ፍቅር ጤና ይስጥልኝ ውድ የኢትዮ ኮምፒውተር ስኩል ቤተሰቦች እንዴት ናችሁ? ሎኮ ነኝ ከሎኮ ኪንግን ቲቪ ዩቲዩብ ቻናል ላይ መጣሁት። በእኔ ዩቲዩብ ቻናል ላይ የፎቶግራፊ እና የቪዲዮግራፊ እንዲሁም የሞባይል ቪዲዮ ኤዲቲንግ እና ፎቶ ኤዲቲንግ አስተምርበታለሁ። ሊንኩን ዲስክሪፕሽን ላይ ታገኙታላችሁ። ሰብስክራይብ በማድረግ ቤተሰብ ይሁኑላለሁ። በመቀጠል በዛሬው ቪዲዮ ስልካችንን በመጠቀም እንዴት የሚያምር ፎቶ እንደምሰራ ነው ማሳያችሁ። እስከ መጨረሻው ተከታተሉኝ እላለሁ። ይሄንንም ለመስራት አንድ አፕ ነው የምንጠቀመው። ይሄም Lightroom ይባላል። Play Store እና App Store ላይም ታገኙታላችሁ ማለት ነው። ነፃ አፕ ነው። በመቀጠልም Lightroom የተባለውን አፕ እንከፍታለን። ከዛም እንደምትመለከቱት ፕላስ ሳይን አለች እታች ላይ። እሷን በመጫን የምንፈልገውን ፎቶ መርጠን እናስገባለን ማለት ነው። የምንፈልገውን ፎቶ ከመረጥን በኋላ የመጀመሪያ ስራችን የሚሆነው ፕሮፋይል የምትላለች እዚህ ጋር እንደምታዩት በቀኝ በኩል እሱን በመምረጥ አርቲስቲክ ፎር የሚል አማራጭ እስኪመጣ ድረስ ወደ ታች ስክሮል እናደርግና አርቲስቲክ ፎር የሚለውን ክሊክ እናደርጋለን ማለት ነው የመጀመሪያ ስራችን። ከዛም በመቀጠል ላይት የሚል አለ እዚህ ጋር ላይቷን መርጠና ኮንትራስት የሚለውን -100 እናደርጋለን። ሃይላይቱንም እንደዛው። በመቀጠል ሻዶውን 100 እናደርጋለን። ዋይት የሚለውንም -100 እናደርጋለን። ከዛም ብላክ የሚለውን -38 እናደርጋለን። -38 ከዛም በመቀጠል ወደ ከርቭ እንደያዝን ከርቭ ምልክቷን በመጫን እዚህ ጋር ተነቃቂ ይፈልጋል። ከርቭ ላይ ምንም መሳሳት የለብንም። አንን እንደማሳያችሁ ነው የምታረጉት ማለት ነው። እንግዲህ ከርቭ ላይን ከሰራን በኋላ በቀጣይ ወደ ከለር እንሄዳለን ማለት ነው። ቫይብረንስን 29 እናደርጋለን። ከዛም ሳቹሬሽን -15። አሁን ከለር ሚክሱ ጋር እንሄድና ቢጫውን እንመርጣለን ማለት ነው። የሎ እዚህ ጋር የሎ ከለር በጣም ስላለ ከዛም ሂዩ የሚለው የመጀመሪያው ላይ -66። በመቀጠል ሳቹሬሽኑ -97 እናደርጋለን። ከዛ ሉሚነንስ የሚለውን ደግሞ 39 እናደርጋለን። ከዛ ወደ ግሪን እንሄዳለን ግሪን ከለር ማለት ነው። ግሪኑ ጋር ስንመጣ ሂዩ የሚለው የመጀመሪያው -51። ከዛም ሳቹሬሽኑ 100 እናደርጋለን። በመቀጠል ሉሚነንስ የሚለውን -61። ቀጣይ አኳ የምትለዋን ከለር መርጣታለን። ቀጣይ ያለችው አኳን የመጀመሪያውን ሂዩ የሚለውን እስኪ 89፣ ሳቹሬሽን -60፣ ሉሚነንስ -45። በመቀጠል ወደ ብሉ እናመራለን። ብሉ ላይ ሂዩ -50፣ ከዛም ሳቹሬሽን -91፣ ከዛ ሉሚነንስ -26 እናደርጋለን ማለት ነው። ቀጣይ ወደ ፐርፕል እንሄዳለን። ፐርፕል ላይ ሳቹሬሽኑ ብቻ እንጠቀመው -98። ከዛም ወደ ከለር ግሬዲንግ ነው የምንመጣው። እዚህ ጋር ሃይላይቱን እንጠቀመው። ሃይላይት ላይ 229 እናደርጋለን። ሂዩ የሚለውን 229፣ ከዛም ሳቹሬሽን 14፣ ብሌንዲንግ የምትለዋን ደግሞ 100 እናደርጋታለን። ወደ ፋይናል ሪዛልት እየተቃረብን ነው። በመቀጠል ወደ ኢፌክት ነው የምናመራው። ኢፌክት ላይ ክላሪቲውን 57፣ እዚህ ጋር ነው እንግዲህ ማጂክ የምንሰራው። ከዛም ዲሄዝ የሚለውን 28 እናደርጋለን። እንግዲህ በስተመጨረሻም የምታዩትን አይነት ኢፌክት መጥቷል። ቪኔት የምትለዋን -14። ቪዲዮ እንግዲህ ያያችሁትን ይመስል ነበረ። በስተ መጨረሻ ማመስገን የምፈልገው የዚህን ቻናል ባለቤት ጌታ ባለው ነው፣ ይህን እድል ስለሰጠኝ። ሌሎችም ዩቱበሮች የእሱን አርአያ ብትከተሉ ላለው ኮላቦሬሽን ማንም የሚጎዳ ነገር አይደለም። ለአዳዲስ ዩቱበሮች ማበረታቻ ነው የሚሆነው። ስለዚህ ሌሎቻችሁም ይህን አይታችሁ ብትቀጥሉ ባይ ነኝ። እንግዲህ በትዕግስት እስከ መጨረሻው ስለተከታተላችሁኝ እጅግ በጣም አመሰግናለሁ። የፎቶና ቪዲዮ ኤዲቲንግ አሰራሮችን ከፈለጋችሁ በስልክ ለመስራት ማለት ነው
ቻናሌን ገብታችሁ ሰብስክራይብ እንድታደርጉ ስላለው ዲስክሪፕሽን ላይ አስቀምጬላችኋለሁ። በቀጣይ ቪዲዮዎች እስከምንገናኝ ሃስታ ላ ቪስታ።